በቅድሚያ ስማችሁን አስታውቁ። እሺ በቅድሚያ ስለኔ ይባላል ስሜ አሸናፊ። ዛሬ አዎ ወይም አይደለም የሚል አስደናቂ ፕሮግራም አዘጋጅተናል። በዛሬ ፕሮግራም እየተዝናናችሁ ቁም ነገር እንደምታገኙ አልጠራጠርም። አብራችሁን ቆዩ። የቆላሲያስ መልእክት ከኤፌሶ መልእክት ቀጥሎ ነው ያለው። አዎ ወይስ አይደለም? የቆላሲያስ መልእክት ከኤፌሶን መልእክት ቀጥሎ ነው ያለው። እሺ አረ እንደዛ ማለት ነው። ከማን ቀጥሎ ነው? ከኤፌሶን ቀጥሎ ነው። ቆላሲያስ እኔ መልሻለሁ። ምንድን ነው ያልከው አንተ? አይደለም ብያ። እሺ እሺ እስቲ እስቲ ኤፌሶን ቀጥሎ? አዎ ወይኔ ኤፌሶን ፊልጵስዩስ ነው የሳድንተናል አይደለ? እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው የሚል ጥቅስ ያለው በሮሜ ምዕራፍ 1 ቁጥር 29 ላይ ነው። አዎ ወይስ አይደለም? ሮሜ ቁጥር 29 ምዕራፍ 1 ቁጥር 29 ዮ አይደለም ብላለች። አሽስ ግምታን መቼኝም ባይዘይ ስላላወቅ አይደለም ብያ አይደለም። እስቲ ዩ ወይኔ ሮሜ አንድ ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል የሚል ግጥም ያለው መዝሙር ዘማሪው ታምራት ኃይሌ ነው። አዎ ወይስ አይደለም? እርግጠኛ ናቸው? ማን ነው? የድሮ ሰው ናቸው? ሽማግሌ ናቸው? ሸዋዬ ዳምጤ። ትንቢተ ኢሳያስ ምዕራፍ 40 ቁጥር 28 ላይ እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው፣ አይደክምምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። አዎ ወይስ አይደለም? አዎ ነስቲ ይትን ያስተዋቃል እንደመለሰ ነው። አረ እነዚህ ሰዎች እያልክ ነው? 40 28 ነሺ ኢሳያስ ነው። ኢየሱስ 40 ሊ ነው 48 እግዚአብሔር ዘላለም አምላክ። መጨረሻ ላይ የምታስተላልፉት ሀሳብ ካለ ጨዋታውን እንዴት አያችሁ? በጣም ደስ የሚል ነው። በጣም ደስ ብሎኛል። ጨዋታው ደስ ብሎኛል። በዚ በጣም ምርጥ ነው። አወዛጋቢ ጥያቄ ነው። ሲጀመር ስንዘጋጅ እንደዚህ አይነት አንዘጋጅም። ለእኛም ትምህርት ሆነ። ቴንኪው እናመሰግናለን።